ሳምንቱ መጨረሻ ቀናት እንደመሆናቸው መጠን የተለያዩ የአውሮፓ ሊጎች ላይ የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ዛሬ ለ19ኛ ጊዜ የሊጉ መሪነት ላይ እንግዲህ ለውጥ ለነመለከት እንችላለን። ነገ አርሰናል እንደዚሁም ደግሞ ሊቨርፑል ከተጋጣሚዎቻቸው ጋር እስኪጫወቱ ድረስ ማንቸስተር ሲቲ ዛሬ አስቀድሞ ይጫወታል ከሉተን ታውን ጋር። ከዛ አስቀድሞ ለአውሮፓ ቻምፒየንስ ሊግ ተሳትፎ በሚደረግ ፉክክር ውስጥም የሚደረግ ጨዋታ አለ። በያው በሳምንቱ መጨረሻ ቀናት የሚደረጉ ጨዋታዎችን እናነሳለን። ከዛ ውጪ የእንግሊዝ ፕሪሚየር ሊግ በቀጣይ የውድድር ዘመን የአውሮፓ ቻምፒየንስ ሊግ እስከ ዘንድሮ ድረስ የነበረውን ፎርማት 32 ቡድኖችን የሚያሳትፈውን ፎርማት ይዞ አይደለም የሚቀጥለው፣ ከቀጣይ አመት ጀምሮ ይቀየራል የቻምፒየንስ ሊግ ሞዴል እና እንግዲህ ሊጎች ተጨማሪ ኮታ ሊያገኙ ይችላሉ። ግን ደግሞ በውጤታቸው መሰረት ወይም ደግሞ የሊጎቹ ክለቦች በሚያስመዘገቡት ውጤት መሰረት ነው እየተባለ ይገኛል። በዚህ መሰረት ደግሞ የእንግሊዝ ፕሪሚየር ሊግ ይበልጥ ስጋት ውስጥ የወደቀ ሊግ ሆኗል። እርሱንም ጥቂት ለማንሳት እንሞክራለን። ሀሳብ አስተያየቶቻችሁ፣ ጥያቄዎቻችሁ እየደረሱን ይገኛሉ። ለተሳትፏችሁ እናመሰግናለን። እንግሊዝ ፕሪሚየር ሊግ የ33ኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ እስከ ሰኞ ድረስ። ዛሬ 8:30 ላይ ኒውካስል ዩናይትድ ሴንት ጄምስ ፓርክ ላይ ከቶተናም ጋር ይጫወታል። ይህ ጨዋታ ሁለቱም ቡድኖች በእርግጥ በዚህ በአውሮፓ የውድድር መድረኮች ላይ ለመሳተፍ በሚያደርጓቸው ጥረቶች ውስጥ እንግዲህ እርስ በርስ በሚያደርጉት ጨዋታ ላይ ያለው ነጥብ ያው መጨረሻ ላይ የውድድር ዘመናቸውን ሲያጠናቅቁ እንዴት ባለ መልኩ ነው የሚሆነው ወይም ደግሞ የአውሮፓ መድረክ ተሳትፏቸው እንዴት ባለ መልኩ ሊሆን ይችላል የሚለው ላይ የመወሰን አቅም ያለው አይነት ጨዋታ ነው። ከዛ ባሻገር ያለፉት ሁለት ግንኙነቶቻቸው ደግሞ ሰፋ ሰፋ ባለ የጎል ልዩነት የተሸናነፉበት ነው። ያለፈው አመት ላይ ኒውካስል ዩናይትድ በተለይ በመጀመሪያዎቹ 20 እና 25 ደቂቃዎች 5 ለባዶ ይመራ ነበር። ከዛ በኋላ ነው 6-1 ጨዋታው የተጠናቀቀው። ከዛ በኋላ ዘንድሮ ደግሞ በመጀመሪያው ዙር ቶተናም እንግዲህ በሜዳው ኒውካስል ዩናይትድን 4-1 ያሸነፈበት ጨዋታም እንደዚሁ እንደነበር ይታወሳል። ቶተናም የአስቶን ቪላን ቦታ ወስዷል። 4ኛ ደረጃን ባለፈው ሳምንት ተረክቧል። አስቶን ቪላ ቀስ እያሉ ከዚህ ከውጤት መንሸራተትን ተከትሎ የአሰልጣኝ አንጅ ፖስቴኮግሉ ቡድን እንግዲህ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ተለምዶያዊ ቦታ ለመያዝ የሚያደርገው ጨዋታ ነው፣ ወይም የያዘውን ቦታ ይበልጥ ለማጠንከር የሚያደርገው አይነት ጨዋታ ነው። ኒውካስል ዩናይትድ ደግሞ ቢያንስ በዩሮፓ ሊግ አሊያም ደግሞ በዚህ በኮንፈረንስ ሊግ ለመሳተፍ በሚደረገው ፉክክር ውስጥ የሚገኝ 47 ነጥቦችና 13 የጎል ክፍያ ይዞ 8ኛ ደረጃ ላይ የተቀመጠ ቡድን ነው እና ይህንን ጨዋታ እንደዚሁ ይፈልገዋል። ከአውሮፓ ሊግ ስፍራ እንግዲህ ማንቸስተር ዩናይትድ ካለበት የ6ኛ ደረጃ በሁለት ነጥብ ርቀት ነው የተቀመጠው እና ያው የአውሮፓ ሊግ ተሳትፎን ማግኘት ያው ምንም እንኳን ዘንድሮ ከ20 ዓመታት በኋላ ወደ አውሮፓ ቻምፒየንስ ሊግ የተመለሱም ቢሆን እንደዚህ ኮንሲስተንት ወይም ደግሞ በወጥነት የአውሮፓ ሊግ ስፍራ ላይ መቀመጥ ወይም የዚህ የአውሮፓ መድረክ ተሳትፎ ማግኘት እንደ አንድ እድገትም ሊቆጠርለት ይችላል። ያው በታሰበው መጠን እንኳን ባይሆንም እድገቱ እና የዲሆ ቡድን ያው ኮዲው ጨዋታዎችን ማሸነፍ ይኖርበታል። ማሸነፍ ደግሞ ካለበት መሰል ጨዋታዎችን በማሸነፍ ነው ሞራሉን ሊያነቃም ይችላል። ሌሎች ጨዋታዎችን እንሳ። 11 ሰዓት ላይ 4 ጨዋታዎች ይደረጋሉ። ብሬንትፎርድ ከሼፊልድ፣ በርንሌይ ከብራይተን፣ ማንቸስተር ሲቲ ከሉተን እንዲሁም ደግሞ ኖቲንግሃም ፎረስት ከወልቭስ ይጫወታሉ። የማንቸስተር ሲቲና የሉተን ጨዋታ እንመልከት። በመጠኑ ሲቲ 70 ነጥብና 40 ጎል ይዞ 3ኛ ደረጃ ላይ ነው የሚገኘው። 31 ጨዋታዎችን ነው እስካሁን ድረስ ያደረገው። አሁንም የአምና የዚህ የትሬብል ወይም ደግሞ የሶስትዮሽ ዋንጫዎች ድሉን መድገም የሚችልበት መንገድ ላይ ነው። ግን ራሱ አሰልጣኝ ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ከመጣ በኋላ ከባድ የሚባለው የውድድር ጊዜ እያሳለፈ እንደሆነ ወይም እንደ ቡድን ማንቸስተር ሲቲ እንደዚህ አይነት ከባድ ጊዜን እያሳለፈ እንደሆነ የሚገልጽ አይነት አስተያየት ሰጥቷል። በጣም ፈታኝ የሚባል ጊዜ ነው። ተጫዋቾቻችን በተለይ ደግሞ የመከላከል ክፍላችንን በዚህ በፋቲግ ወይም በዝለትና በጉዳት ምክንያት በአግባቡ እያገኘ ናቸው አይደለም የምንገኘው። በተለይ ይሄ የመከላከል ክፍላችን በዚህ ረገድ በብዙ እየተፈተነ ነው የሚል ነገር ስለ ሮድሪ ያነሳው ጉዳይ አለ። ሮድሪ በተለይ በውድድር አመቱ
እሱ ባልነበረባቸው ጥቂት ጨዋታዎች ላይ በሽንፈት አጠናቋል። ማንቸስተር ሲቲ የተሸነፈው እሱ ባልነበረባቸው ጨዋታዎች ናቸው። ለምሳሌ የአርሰናል ጨዋታ፣ የአስቶን ቪላ ጨዋታ የሚጠቀሱ ናቸው። በፕሪሚየር ሊጉ የመጀመሪያ ዙር ላይ ማንቸስተር ሲቲ በውድድር አመቱ ሲሸነፍ እሱ በቡድን ውስጥ ያልተጫወተባቸው ጨዋታዎች ነበሩ። ከዛ ውጪ ግን በተከታታይ ጨዋታዎች ላይ እንግዲህ ድካም በተጫዋቹ ላይ እየታየ ነው በሚል የሰጡ አስተያየት አለ። እሱ ማረፍ የሚፈልግ ከሆነ ወይም መጫወት የማይፈልግ ከሆነ ግን እረፍት ሰጠዋለሁ አስተያየቱን ሰጥቷል ፔፕ ጋርዲዮላ። በተለይ ሉተን መጨረሻ ደረጃ ላይ ካሉ ወይም በሊጉ ወራጅ ቀጠና ላይ አካባቢ ካሉ ቡድኖች መካከል የሚጠቀስ ቢሆንም ፈታኝ ቡድን ነው። በዚህ ጨዋታ ላይ ግን ያሳርፈዋል ተብሎ አይጠበቅም። ምክንያቱም በቀጣይ ያለው ጨዋታ በፕሪሚየር ሊጉ ዋንጫውን ለማንሳት የቀጣይ መርሃ ግብሮች 6 ያክል ጨዋታዎች ይቀራሉ። ከዚህ በኋላ ከዛ በተጨማሪም ከፕሪሚየር ሊግ በተጨማሪ በአውሮፓ ቻምፒየንስ ሊግ ላይ ላለው የማድሪድን ጨዋታ እያሰበ ተጫዋቹ ያርፋሉ። በዛሬ ጨዋታ ላይ የምንመለከተው ነው። ምናልባት በዚህ የዘንድሮ ማንቸስተር ሲቲን ግን ስትመለከተው እንደው እንዳጠቃላይ ይሄ የከዚህ ቀደም አመታት ማንቸስተር ሲቲን አይደለም አይደል የሚመስለው። በተለይ በሀገር ውስጥ ውድድሮች ላይ ሲቲ በሁለተኛው ዙር ላይ ወደ ማርሽ ቀይሮ የሚመጣ ተከታታይ 15 16 17 ጨዋታዎችን 16 17 ጨዋታዎችን በተከታይ ያሸነፈ የሊጉን ዋንጫ የሚያነሳ አይነት ቡድን ነበር ከዚህ ቀደም የተመለከት ነው። ማንቸስተር ሲቲ ኢላ ይሄ 3 ተከታይ የውድድር ዘመናትን የሊጉን ሻምፒዮን ሲሆን በዛ በተለይ በሁለተኛው ዙር በዛ ወጥነት ውስጥ የሚገኝ ቡድን ነበር። ግን ዘንድሮ እንደዛ አይደለም ያሳየ የሚገኘው ብቃት። ከዛ ባሻገር ደግሞ በዚህ በአጨዋወት መንገዱም ራሱ የከዚህ ቀደሙ ማንቸስተር ሲቲ ጨዋታዎችን ዶሚኔት ያደርገ የነበረው ምንም እንኳን ፕሬስ ቢደረግም ከኋላም ይሄ ከዚህ ከኋላ ከተከላካዮቹ ጀምሮ በቢልድ አፕ ለመውጣት ኳስ መስረቱ ለመውጣት የማይቸገረው አይነት ሲቲን አይደለም ዘንድሮ። በተለይ ደግሞ ከክሪስታል ፓላስ ጋር ባለፈው ሳምንት ያደረገው ጨዋታ ለዚህ ጥሩ ማሳያ መሆን ይችላል። እርግጥ ጨዋታውን 4-2 አሸንፏል ሲቲ፣ ግን ደግሞ ፕሬስ ቢደረግ የሚቸገር አይነት ቡድን እንደሆነ በመጀመሪያው አጋማሽ ተመልክተናል። እንደውም በቅርብ ጨዋታዎች ላይ በእንዲህ በጨዋታ ቁጥጥር የተሻለ ነው የሚባለው የማድሪድ ጨዋታ ላይ ነው ማለት እንችላለን። ምክንያቱም አማካኝ ስፍራ ላይ ጆን ስቶንስ ከተመለሰ በኋላ ወደ አማካኝ ስፍራ እየገባ ሲጫወት፣ ከዛ በተጨማሪ ኮቫቺች በኳስ ቁጥጥር በደንብ የተረጋጋ ተጫዋች ነው። እንዲሁ ሮድሪ ነው በጣም ጥሩ ጊዜ ነው። በተለይ ደግሞ በዛ ጨዋታ ላይ የማድሪዱ ጨዋታ ላይ የተጠቀማቸው 5 አማካዮች ነበሩ። ፎደንን ስንጨምር በርናንዶ ሲልቫ ነበረ። ኬቨን ደብሬን በጨዋታው ላይ አልነበረም፣ እንደሚታወቀው በተቀያሪ ወንበር ላይ ነበር የጀመረው። ስለዚህ በቁጥጥሩ የተሻለ በቅርብ ጨዋታዎች ላይ የነበረው ሲቲን ስንመለከት በጨዋታ ቁጥጥር ኳሱን በፈለገው መንገድ ለመያዝ አስችሎት ነበር። ምንም እንኳን 3 ግቦችን ቢቆጠሩበትም በማድሪድ ጨዋታ ላይ የፔፕ ቡድን በዛ ደረጃ የሚታማ አልነበረም። የባለፈው አመት የሪያል ማድሪድን ጨዋታ እንኳን ብንመለከት የኢታአድ ላይ በጣም በኳስ ቁጥጥሩ የበለጠበት ነበረ። ዝውውሮቹ ለዚህ እንደ አንድ ምክንያት ናቸው። ዘንድሮ ከቡድኑ የተለያዩትን ተጫዋቾች ስንመለከት ኤካይ ጉንዶጋን እነ ሪያድ ማሬዝ ምንም የመስመር ተጫዋች ቢሆን በደንብ ኳስ መያዝ የሚችል ነው። ነገር ግን የመጡት ተጫዋቾችን ደግሞ ስንመለከት ለምሳሌ ማቲያስ ኑኔስ ኤካይ ጉንዶጋንን በደንብ በተመሳሳይ መልኩ ይተካል የሚባል ተጫዋች አይደለም። በባህሪም በሚናም በጣም የተለያዩ ተጫዋቾች፣ እንደውም ለሮድሪ የቀረበ አይነት ተጫዋች ነው ይበልጥ። ማቲያስ ኑኔስ በሮድሪ ደረጃ ከኳስ ጋር ያለው ምቾት እንደው ያው በሮድሪ ጥራት ደረጃ ነው ወይ? ምንም ጥያቄ የለውም አይደለም። ያው ሮድሪ በዚህ ሰዓት የዓለማችን ምርጡ 6 ቁጥር ተጫዋች ነው። ይሄ የሚያከራክር አይነት አይደለም የሚመስለው። ግን ከዚህ ከዝውውሮቹ ደግሞ ባሻገር የፔፕ አጠቃላይ እንደ ቡድንም ደግሞ በተወሰነ መልኩ ቡድኑም ላይ የምታየው ኮምፕላሰንሲ ወይም ደግሞ ይሄ መዘናጋት አለ። አንዳንድ ተጫዋቾች እንደውም አንድ ሰው በዚህ አትሌቲክ ላይ ሲጽፍ ምን ተመልክቻለሁ፣ ዘ ድዋይት ዮርክ ኤፌክት ይለዋል። ልክ ማንቸስተር ዩናይትድ የዚህ 98-99 የውድድር ዘመን እንደ አውሮፓውያን አቆጣጠር የሶስትዮሽ ዋንጫ ካነሳ በኋላ ተጫዋቾቹ ያው ሲዝኑ ሲያልቅ ወደ የአገራቸው ያው ወደ የመጡበት ይመለሳሉ ለረፍትና፣ ከረፍት ሲመለስ ግን ዮርክ ከዚህ በኋላ ምንድን ነው አቺቭ ላደርግ የሚችለው ወይም ደግሞ ከዚህ በኋላ ምንድን ነው ላገኝ የሚችለው በእግር ኳስ ምንድን ነው ላሳካ የሚችለው? ምክንያቱም በክለብ እግር ኳስ ሊገኝ የሚችለውን ክብር በሙሉ አግኝቻለሁ እና ተጨማሪ ራሴን ሞቲቬት ማደርግበትን ወይም ራሴን ላነሳሳ የሚችልበትን ምክንያት
አጣው እና ሄጄ እንግዲህ ባሰልጣኙን ተጨማሪ ረፍት እንዲሰጠኝ ያው ራሴ መልሼ እንትን እስከል ድረስ በእግር ኳስ የምጫወትበት ምክንያት ካገኝ ድረስ ተጨማሪ ረፍት እንዲሰጠኝ ብዬ በቀልድ እሳቸው እንደ ቀልድ የተመለከቱት ግን እኔ ደግሞ በትክክለኛ መንገድ ወይም እኔ ደግሞ ያው ሲሪየስሊ ወሰድኩትን አይነት ጥያቄ አቀርቤ ነበር ይላል እና አንዳንድ ተጫዋቾች ላይ ትመለከታለህ በእርግጥ ያ አይነት ነገር በተለይ ደግሞ ጃግሬሊሽ አምናው በተለይ ሁለተኛው ዙር ላይ የነበረው አይነት ጃግሬሊሽ አልነበረም የነበረው ያለው እሱ በእርግጥ ዘንድሮ ረጅም ጊዜ በጉዳት ያሳለፈበት ነው። ከጉዳቱ በተመለሰም ጊዜ ያን አይነት ጃግሬሊሽን አይደለም እየተመለከተን የምንገኘው። አሰልጣኙ ደግሞ እንዳሰልጣኝ ይበልጥ ቀጥተኝነትን የጨመረ አጫውተን ነው አይደል እያሳየ የሚገኘው። ይበልጥ አርሊንግ ብራውት ሆላንድ አምና ያስቆጠረው የጎል መጠን የቡድኑን አነሳስቶት ያው ኳሶች ቶሎ ቶሎ ወደ እርሱ እንዲደርሱ ቶሎ ቶሎ ወደ ተጋጣሚ ጎል ክልል እንዲደርሱ ለማድረግ በማንቸስተር ሲቲ በኩል ብዙ ሙከራዎች እየተደረጉ እንደሆነ እንመለከታለን እና ያ ደግሞ ከማንቸስተር ሲቲ አጠቃላይ ከፔፕ ቡድኖች ባህሪ ወይም አዲስ የባህሪ ስለሆነ እያመጡ የሚገኙት ያንን እስኪ ላመጡ ድረስም ቡድኑ ያው በተወሰነ መልኩ ያው መቸገሩ አይቀርም ያንን ነው ያስተዋልን የምንጭ። ግን ይሄ ደካማ ስትለው ደግሞ ከማድሪድ ጋር እንደተጫወተው ባለው መጠን ኢንቴንስ የሆነ ጨዋታ ነበርናባው ላይ ከሊቨርፑል ጋር ያደረጋቸው ሁለቱን ጨዋታዎችን መመልከት ይችላል። በተለይ የዚህ የሁለተኛው ዙር ጨዋታ የመጀመሪያ አጋማሽ ላይ የነበረውን ማንቸስተር ሲቲ እንደዚሁ መመልከት ይችላል። በዛ መጠን ከፍ ባሉ የጥራት ደረጃዎች ላይም ደግሞ መፎካከር የሚችል ወይም በዛ መጠን ደግሞ መጫወት የሚችል አይነት ቡድንም ሆኖ ታየዋል። የዛሬው ጨዋታ ወረቀት ላይ ስታየው ያው የሚያሳርፍ አይነት ጨዋታ ይመስላል። ከሁለቱ የማድሪድ በሁለቱ የማድሪድ ጨዋታዎች መሃል የገባ ጨዋታ ከመሆኑ አንጻርና ግን ደግሞ እንደኔ ሉተን ታውን የሚገኝበት ደረጃ ማይገልጸው በጣም ይስማይ መስል ያው ልክ ወደ ሊጉ ካደጉ ቡድኖች መካከል ለኔ የተሻለው እግር ኳስ የሚጫወተው ቡድን የቡድን ነው አሰልጣኝ ሮብ ኤድዋርድስ የሰራው። ለዚህ ደግሞ ማሳያው እንግዲህ ባለፈው በአርሰናል እስኪሸነፍ ድረስ 18 ተከታታይ ጨዋታዎች ላይ ጎሎችን ያገባ ቡድን ነው። ከዛ ባሻገር ከማንቸስተር ዩናይትድ የተሻለ የጎል ቁጥር ያለው ቡድን ነው ምንም እንኳን በመከላከሉ በኩል ደካማም የሆነም ቢሆንና ከሉተን አንጻር ከተመለከትከው ይሄ ኦቨር አቺቭመንት ወይ ደግሞ ከአቅም በላይ ስኬት ነው ብዬ ነው ማሰበውና ከሊጉ ኮረዱ በግሌ በጣም ከማዝ ይሄ ከሚያሳዝኑኝ ቡድኖች መካከል ይሄ ልክ አይደለም ብዬ ከማስብላቸው ቡድኖች መካከል አንዱ ነው። በተለይ ከእንደ ማንቸስተር ሲቲ ካለ ፍሮንት ፉት ጫወት አይነት ቡድን ጋር ደግሞ ሲሆን የሚጫወተው ወደ ራሱ የጎል ክልል እንደው በጣምም ያፈግፍጉ ሳጥን ውስጥ ተጠቅጥቆ በመከላከል ሳይሆን ያው ከሳጥኑ ፊት ለፊት ለሚድ ብሎክ ቀረብ ባለ የመከላከል አደረጃጀት ግን በፈጣን መልሶ ማጥቃት የሚጫወት አይነት ቡድን ነው እና ለሲቲ ፈተና ይሆናል። እንደውም በነርሱ ሜዳ እኮ በሉተን ሜዳ በተደረገው ጨዋታ ላይ ሲቲ በብዙ መቸገር ውስጥ ሆኖ ነው 2-1 ያሸንፈው ያንን ጨዋታ የሚታወስ ከሆነ። ከሉተን ጋር በተያያዘ በተለይ ሮዝ ባርክ ላይ ራሳቸው መልሶ ያገኙበት ቡድን ነው። አንድሬ ታውሰንድ ከጨዋታ ለማቆም ተቃርቦ ነበረ፣ ቡድን አለማግኘት ውስጥ ገብቶ ነበረ። ከዛ በኋላ ተመልሶ ወደ ጨዋታ ወደ ውድድር የተመለሰበት በጣም ጥሩ የሚንቀሳቀስ ቡድን ነው የሮቤ ኤድዋርድስ ቡድን። በተለይ ዘንድሮ ብዙዎች እንደሚሉት አንተም እንዳነሳው በሊጉ ላይ የሚተርፍ ከሆነ እንደ ተአምር የሚቆጠር፣ ከሊጉ የሚወርድ ከሆነ ደግሞ መውረድ አልነበረበትም ተብሎ በአዛኔታ የሚታይ አይነት ቡድን ነው። በጣም ጥሩ እየተንቀሳቀሰ ያለ ቡድን ነው። በመከላከሉ ረገድ ግን አሁንም ብዙ ማሻሻል ያለበት ቡድን ነው። ዛሬ በተለይ ማንቸስተር ሲቲን ምንም እንኳን በሚገጥምበት ጨዋታ ላይ እነ አርሊንግ ብራውት ሃላንድ እንደሚታወቀው የሉተን የመጀመሪያ ጨዋታ ላይ 5 ግቦችን አስቆጥሮ ነበረ። አሁን በዚህ በመልሱ ጨዋታም ላይ ነገ ከሚጠበቁ ተጫዋቾች መካከል አንዱ ነው። ትናንትና አንድ አርቲክል እያነበብኩ ነበረ፣ በተለይ ከዚህ ጄሚ ካራገር ጋር ስለ አርሊንግ ብራውት ሃላንድ። አርሊንግ ብራውት ሃላንድን በአንድ አገላለጽ ተጠቅሞበታል፣ ወርልድ ክላስ ግብ አስቆጣሪ ነው ነገር ግን ወርልድ ክላስ ተጫዋች አይደለም በሚል ገልጾታል። ግብ አስቆጣሪነቱ በተለይ ከማንቸስተር ሲቲ ጋር በተያዘ ግብ የማያስቆጥርበት ጨዋታዎች ላይ አርሊንግ ሃላንድ ጥቅሙ ምንድን ነው ተብሎ ብዙዎች እንዲጠይቁ ምክንያት የሆነ ሮይኪን እኮ የአራተኛ ዲቪዥን ተጫዋች ብሎታል በሚል ገልጾታል። ከዛ በተጨማሪ ግን ግብ የሚያስቆጥር ከሆነ ግን
ሃላንድ ሃላንድ ነው። ነገር ግን ፔፕ ጋርዲዮላ ለሱ መከላከልን እሱ ለመከላከል የሚያስሉ ከሰሞኑ ካሉ ጫናዎች አንፃር በተለይ በማድሪድ ጨዋታ ላይ 3 ግቦችን አስቆጥረናል። እሱ ምንም ግብ አያስቆጥርም የሱ ውጤቶች ናቸው። 2 ተከላካዮችን ይዞልን ነበር ብሏል። ነገር ግን ጄሚ ካራገር በተቃራኒ የሚያነሳቸው ሐሳቦች ደግሞ እንደዛ አይደሉም። ጥሩ ግብ በማስቆጠር በጨዋታዎች ላይ በጥሩ መልኩ የሚጫወት ተጫዋች አይደለም በሚል ገልጾታል። በርግጥ በቅርብ ጨዋታዎች ላይ ለምሳሌ የማድሪድ ጨዋታ ላይ ከሩዲገር ጋር ነበር ሲፋለም የነበረው። ሩዲገር በተለይ በባለፈው አመት ማድሪድና የሲቲ ጨዋታ ላይ በመጀመሪያው ዙር ላይ ሃላንድን ከተቀም ወጪ ወይም ሃላንድ በሚፈልገው ደረጃ ባለፈው የውድድር ዘመን በነበረበት የተጽኖ ልክ ተጽኖ እንዳያሳድር አድርጎት እንደነበረ አድርጎታል። አዎ፣ ከዛ በኋላ የካርሎ አንቸሎቲም በሁለተኛው ዙር ጨዋታ ላይ ሩዲገርን ተቀያሪ ወንበር ላይ ማድረግ ጥያቄ ውስጥ የከተታበት በተደጋጋሚ ላይ መጠቀማቸው ያንን ፊዚካል በተለይ አርሊንግ ብሮት ሃላንድን ለማቆም ያስችል ያንን ይሄ አካላዊ ያንድላንድ ፍልሚያ በማድሪድ እንዲበለጥ አድርጎታል። ከዛ ውጪ ግን ምናልባት ልክ ነው በባህሪ ደረጃ እንደዚህ አይነት ተጫዋች ይሁን እንጂ በርግጥ የፔፕ ጋርዲዮላንም የዚህን ተጫዋች ግዢ በተመለከተ በትክክል እርሱ ፈልጎት ነው ወይ የሚሉ ጥያቄዎች እንዲነሱም ያደርግ ነበር። ያው በጎሎቹ ነው እነዛን ጥያቄ ያው እነዛን ተረታሪዎች የመለሰው። ግን አሁንም ይሄ ቡድኑ በሱ ምክንያትም ነው አንድም ያንንም ማንነቱን አጥቶ የነበረው በሚልም እንደዚሁ ይነሳልና አሰልጣኙም ላይ በተወሰነ ደረጃ ያለው ወቀሳ ያ ነው። ይሄ ላንድ ተጫዋች ሲባል ሙሉ ፍልስፍናውን ወይም ሙሉ ሲስተሙን ገብሯል ወይም ማሳልፎ ሰጥቷል በሚል ፔፕን የሚተቹትም አልጠፉም። አዎ፣ በተለይ ደግሞ ተጫዋቹ ከሊቨርፑል ጋር ከቫንዳይ ጋር የነበረው ያንድ ላንድ ግንኙነት ካርሰናል ጋር ከነ ሳሊባና ጋብሪኤል ጋር የነበረው አንድ ላንድ ግንኙነት ከሩዲገርም ጋር የሚጠቀስ ነው። ለምሳሌ ቁጥሮችን ለመመልከት ያክል ሃርሊንግ ሃላንድ ባስቆጠረባቸው ጨዋታዎች ላይ ማንቸስተር 8% ጨዋታዎችን አሸንፏል። ምንም ጨዋታ አልተሸነፈም። 6 ጨዋታዎች ላይ ብቻ ባቻ ውጤት ያጠናቀቀበት ነው። ከዛ ውጪ ሃርሊንግ ሃላንድ ባስቆጠረበት ጨዋታዎች ላይ ማንቸስተር ሲቲ 20 ጨዋታዎችን አሸንፎ በ12 ዋቻ ወጥቷል። 9 ጨዋታዎች ላይ ተሸንፏል። ያ ማለት ደግሞ የሚያሸንፋቸው የጨዋታ እንግዲህ እሱ ግብ በማያስቆጥርበት ጨዋታዎች ላይ 49% ነው። የጨዋታው እንቅስቃሴ ብዙ ልጸው የማይችለው እንደ ሌሎች ተጫዋቾች ለምሳሌ ካያቨርስን ብናነሳ ግብ አያስቆጥር ባርሳን ደጋፊዎች አሁን ልብ ውስጥ እየገባ ያለ እሱ መሰለፍ አለበት በሚል ቅድሚያ የሚሰጡት በጣም በብዙ የጨዋታ መለኪያዎች አርሰናልን እያገዘ ያለ ተጫዋች ነው። ሃርሊንግ ሃላንድ በዛ ደረጃ የሚጠቀስ አይደለም። ጋብሪኤል ጄሱስ ከጉዳት ነጻ በሆነ ጊዜ ሁሉ በማንቸስተር ሲቲ ሆነ በአርሰናል ቤት የመጀመሪያ አሰላለፍ ውስጥ ለመግባት የማይቸገር አይነት ተጫዋች ነው። የ9 ቁጥር ተጫዋች ነው፣ ግን ደግሞ ጎል አስቆጣሪ አይደለም። ለሌሎች የቡድን ጓደኞቹ ያው ያንን ሰርቪስ መስጠት የሚችል አይነት ተጫዋች መሆኑን ተከትሎ ማለት ነው። እና ያው ከዚህ ጨዋታ ጋር በተያያዘ አሁንም በማንቸስተር ሲቲ በኩል በጉዳት ከሜዳ ውጭ የሆኑ ተጫዋቾች ነበሩ ባለፉት ሳምንታት። ኤደርሰን ሞራይሽ አንዱ ነው፣ ግን ይህ ግብ ጠባቂ አሁን ወደ ሜዳ ለመመለስ ዝግጁ መሆኑን እንደዚሁ ተናግሯል። ከዛ ባሻገር የተከላካይ ክፍሉ ጉዳት እንደዚሁ በብዙ እየፈተነው እንደሆነ አሰልጣኙ ተናግሯል። ይህንን ጨዋታ የሚያሸንፍ ከሆነ ማንቸስተር ሲቲ የሊጉ መሪ መሆን የሚችልበት እድል አለ። ግን ካይል ዎከር አሁንም በዚህ ጨዋታ አይሰለፍም ወይም ደግሞ የመሰለፍ እድሉ ሙሉ በሙሉ ይሄ ዝግ እንደሆነ እንደዚሁ አሰልጣኙ ገልጿል። ሉተን ታውን እንዳነሳ ነው አስቀድመን ይህንን ጨዋታ የሚያሸንፍ ከሆነ ከወራጅ ቀጠናው የሚወጣበት 25 ነጥብና 20 የጎል ዕዳ ይዞ 18ኛ ደረጃ ላይ ተቀምጧል። ከ11 ድል አልባ ጨዋታዎች በኋላ ባለፈው እንግዲህ ቦርንመዝን 2-1 ያሸነፍበት ጨዋታ እንደነበር ይታወሳል። እና ያንን የማሸነፍ ስሜት ይዞ ወደ ኤቲሃድ ይጓዛሉ። ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ላይ እንደው ኤቲሃድ ላይ አይደለም በሉተን ደረጃ ያለ ቡድን አይደለም 3 ነጥብ 1 ነጥብ እንኳን ይዞ ከተመለሰ እንደ ትልቅ ስኬት እንደ ትልቅ ታምር ሊነሳ የሚገባው ጉዳይ ይመስለኛል። ቦርንመዝና ማንቸስተር ዩናይትድ ምሽት 1:30 ላይ ይጫወታሉ። እንግዲህ 16ኛ ሳምንት ላይ እነዚህ ሁለት ቡድኖች ኦልድ ትራፎርድ ላይ ተገናኝተው ቦርንመዝ 3-0 ያንን ጨዋታ ከማሸነፉ አስቀድሞ አሰልጣኝ ኤሪክ ቴናህ የህዳር ወር የእንግሊዝ ፕሪሚየር ሊግ ምርጡ አሰልጣኝ ተብለው ተመርጠው ነበር። ዛሬ እንግዲህ በ33ኛው ሳምንት ዳግም ቪታሊቲ ላይ ለመጫወት ሲገናኙ አንዶኒ ኢራዮላ የቦርንመዝ አሰልጣኝ የመጋቢት ወር የእንግሊዝ ፕሪሚየር ሊግ ኮከብ አሰልጣኝ ተብለው ነው የሚገናኙት እና ግጥምጥሞሹ የተለየ ሆኗል። ምክንያቱም ጤና ቡድናቸውን አሻሻሉት። ይሄ አጀማመራቸው ላይ ጥቂት እንቅፍቅፍ የነበረበት በብዙም ደግሞ እሳቸውም ሲተቹ የነበረበት አጀማመራቸውን ዝም ያሰኙበትን ጥቂት ሳምንታት ካሳለፉ በኋላ ነበር የእንግሊዝ ፕሪሚየር ሊግ የወሩ ኮከብ አሰልጣኝ ተብለው ህዳር ወር ላይ ተመርጠው የነበረው ከጥቂት ወራት በፊት።
ከዛ ግን ማንቸስተር ዩናይትድ መሰረታዊ የሚባሉ ችግሮቹን ቀርፎ እንዳልመጣ ወይም ደግሞ እንዳልቀረፈ የቦርንመዝ ጨዋታ በትክክል አሳይቷል። በተለይ ፕሬስ ሲደረግ ዩናይትድ ያንን ፕሬስ መቋቋም የሚችሉ የመከላከል ስፍራ ተጫዋቾች ወይም ያማካይ ስፍራ ተጫዋቾችም ጭምር እንደሌሉት በዛ ጨዋታ ላይ ተመልክተናል። ከዛ ባሻገር በዚህ በመከላከሉን በኩል ያለው ያንድላንድም ሆነ የዞናል ወይም የዞን መከላከል አደረጃጀት በጣም ደካማ እንደነበረም በዛ ጨዋታ ላይ እንደዚሁ ተመልክተናልና የአንዶኒ ራዮላ እንግዲህ የወሩን ኮከብ አሰልጣኝ ካጋለጧቸው በኋላ አሸንፈው በሜዳቸው እንግዲህ በሚጠብቁት ያው ከድጋሚ ይህንን ጨዋታ ከማድረጋቸው ወይም የመልሱን ጨዋታ ከማድረጋቸው አስቀድሞ እሳቸው በተራቸው የሊጉ ኮከብ ተብለዋል። እና አሰልጣኝ ኤሪክ ቴን ሃግ እንግዲህ ይህንን በቀል ወይም ደግሞ ያው ያንን ሽንፈታቸውን ሲያካክሱ በእንደዚህ አይነት በቀል የበቀል ስሜት ውስጥ ሆኖ ነው ወይ የሚለው በቀጣይ ይታይ ቢሆንም እሳቸው ግን ያው አሁንም የዚህ የተከላካይ ክፍላቸው ጉዳት በብዙ የፈተናቸው እንደሆነ ተናግረዋል። ስድስተኛ ደረጃ ላይ ነው የሚገኘው ማንቸስተር ዩናይትድ 49 ነጥብ እና አንድ የጎል ዕዳ ይዞ ከአንደኛ እስከ አስረኛ ከሚገኙ ቡድኖች መካከል ብቸኛው የጎል ዕዳ ያለበት ቡድን ማንቸስተር ዩናይትድ ነውና ይሄ ራሱ ምን ያክል የዚህ የመከላከል ክፍሉ ደካማ መሆኑን የሚያሳይ ነው። ቡድኖች ጎል ምናልባት በቂ ጎል ላያስቆጥሩ ይችላሉ፣ ግን ደግሞ ጥቂት ጎል የሚቆጠርባቸው ቡድኖች ናቸው የተሻለውን ደረጃ ሲይዙ የምንመለከተው። ምናልባት አንዳንድ ቡድኖች ለምሳሌ እንበል አርሰናል በተከታይ 5-6 ጨዋታዎች ነው አይደል ከ30 በላይ ጎሎችን ነው ያገባው። አንዳንድ አሰልጣኞች አሉ 30 በ6 ጨዋታ 31-0 ከማሸነፍ ወይም 31-1 ከማሸነፍ በ31 ጨዋታዎች 1-0 ማሸነፍን ይመርጣሉ። ምክንያቱም የሚያስገኝላቸው 90 ነጥብ ስለሆነ እነዚያ 6 ጨዋታዎች ግን 18 ነጥቦችን ብቻ ነው የሚያስገኝላቸውና ቴናህ እንደዚህ አይነት ጨዋታዎችን ማኔጅ ማድረግ በተለይ ደግሞ በጨዋታው የመጨረሻ ደቂቃዎች ላይ ቡድናቸው ኮንሰንትሬሽኑን ወይም ትኩረቱን የሚያጣበት መንገድ እጅግ በጣም አሳሳቢ የሆነ ይመጣ ይመስላል። አንድ ቁጥር ስመለከት ዘንድሮ ማንቸስተር ዩናይትድ በዚህ እንግዲህ እስከ 32ኛው ሳምንት ድረስ ባደረጋቸው እንግሊዝ ፕሪሚየር ሊግ ጨዋታዎች ከ90 ደቂቃ በኋላ 8 ጎሎች ገብተውበታል። ይሄ ደግሞ በሊጉ ቀዳሚ ቡድን ያደርጓል። ከዚህ ቀደም ሰር አሌክስ ፈርጉሰን ፈርጊ ታይም ተብሎ በተለምዶ ይታወቅ ነበር። አሁን ፈርጊ ታይም ማንቸስተር ዩናይትድ ላይ እንግዲህ እየተፈጸመ የሚገኝና አሁንም ቴናግ የሚያነሱት የተጫዋቾች ጉዳትን ነው። ግን በትክክል የተጫዋቾች ጉዳት ብቻ ነው ችግሩ። አሰልጣኙ ጨዋታዎችን ማኔጅ የሚያደርጉበት መንገድ ጨዋታዎችን ለማስተዳደር እንግዲህ ወይም በጨዋታዎች ውስጥ ያገኙትን ውጤት ይዞ ለመቆየት የሚያደርጓቸው ውሳኔዎች፣ የሚቀየሯቸው ቅያሬዎች፣ እዛው ሜዳ ውስጥ የተጫዋቾችን ፖዚሽን ወይም የተጫዋቾችን ቦታ በመለወጥ ያንን ነገር ለማስተካከል የሚሄዱበት ርቀት ይሄ ትክክለኛ ውሳኔዎች ናቸው የሚያስብሉ አይነት ጨዋታዎች ነበሩ። በባለፉት አሁን የቅርብ ጨዋታዎች እንኳን ብንመለከት ከ 2-2 ከሊቨርፑል ጋር ያጠናቀቁት የባለፈው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ከቼልሲ ጋር እንዲሁም ከብሬንትፎርድ ጋር የነበሩ ጨዋታዎች ስንመለከት በተከታታይ እየመሩ በነበረበት ሰዓት ላይ በመጨረሻዎቹ ደቂቃዎች ላይ ግብ ተቆጥሮባቸው ነጥቦችን ያጡባቸው ጨዋታዎች ናቸው። ከነዚህ ጨዋታዎች ላይ እንግዲህ 9 ነጥብ ማግኘት የሚችሉበት እድል ወይም የመጨረሻ ደቂቃዎች ላይ የደረሱበት ነበር። ነገር ግን ማግኘት የቻሉት ያን ያክል አይደለም። በቼልሲ ጨዋታ ላይ ተሸንፏል። ከሊቨርፑልና ከብሬንትፎርድ ጋር አንዳንድ ነጥብ አግኝቷል። 7 ነጥቦችን የጣሉበት ነበረ። ስለዚህ አሰልጣኙ ላይ ጥያቄዎች ይነሳል። ከዛ በተጨማሪም ትክክለኛ ተጫዋቾችን አሏቸው ወይ የሚለው ሌላው ጥያቄ ነው። ለምሳሌ በዝውውሩ ስለ ማንቸስተር ዩናይትድ የዝውውር ስህተቶች ማንሳት እንግዲህ በጣም በተደጋጋሚ የተባለ ነገር ነው። ካዝሜሮ በማንቸስተር ዩናይትድ ለተከላካዮች ሽፋን በመስጠት ትክክለኛው ተጫዋች አይደለም በሚል ይነሳል። በተደጋጋሚ በባለፉት ጨዋታዎች ላይ ይህንን ተመልክተናል። ከፊት መስመር ለምሳሌ የአርሰናል ተጫዋች ሆኖ ለምሳሌ ቡካዮ ሳካን ብናነሳ እንደ ማርከስ ራሽፈርድ ለዘብተኛው ነው ወይም ከፊት ያለውን የመከላከል ስራ መከላከል የሚጀምረው ከፊት መስመር ነው። ስለዚህ ያንን በዛ መንገድ ለዘብ ብሎ በባለፈው ጨዋታ ላይ ቼልሲ ጨዋታ ላይ እንደተመለከትነው ኮል ፓልመርን ሲከተል የነበረበት መንገድ በጣም በተጫዋቹ ላይ ጥያቄዎችን ያስነሳ እንደነበር እናስታውሳለን። በዛ ደረጃ አሰልጣኙ ውሳኔዎችን ለመወሰን የተቸገሩበት እንደሆነ እየተመለከትን እንገኛለን። ከዛ ውጪ አሁን ራስመስ ሆይሉንድ በተከታታይ ግብ ሲያስቆጥር ነበር። አሁን ግን ትንሽ ርሳት እያለ የመጣ ይመስላል። ስለዚህ እሱንም በቀጣይ ውድድር ዘመን ሌላ አጥቂ ስፍራ ከዩናይትድ ጋር በአጥቂ ስፍራ ላይ ቪክተር ኦስመን ስማቸው የተያዘ ይገኛል። ስለዚህ እነዚህ አይነት ጥያቄዎች ከዩናይትድ ጋር በተደጋጋሚ ይነሳሉ። ስለዚህ ዩናይትድ
መስተካከለ ያለበት ሜዳ ላይ ከሜዳ ውጪ ባስተዳደር እንደዚህ አይነት ነገሮች ይነሳሉ። ስለዚህ ከዩናይትድ ጋር በተያዘ ከሜዳ ውጪ ካሉ ያስተዳደር ስራዎች ለውጦች ያመጡ ይገኛሉ። በርግጥ ኤሪክ ቴን ሃግ የመቆየታቸው ነገር ራሱ ጥያቄ ውስጥ የሚገባ ነገር ነው። በርግጥሳቸው የሰጡት አስተያየት አለ ከትሮንት ነው ከዛሬው ጨዋታ አስቀድሞ በዩናይትድ ቆያለው የሚል ሙሉ እምነት አለኝ ስራዎችን ከነሱ ጋር ካዳዲሶቹ ዩናይትድ አመራሮች ጋር በተግባቦት በደንብ እየሰራን እንገኛለን ሲሉ እንደነበረ እናስተውሳለን። ስለዚህ ሁለት ይገዛልኝም ይያሉ ነው እኮ ሰውየው አይደል። ከዛ ባሻገር የጆን ሞርቶ የቀድሞው የክለቡ የስፖርት ጉዳዮች ዳይሬክተር መልቀቅም እንደዚሁ ተጽዕኖ ያሳድሩበታል ወይ ተብሎ ተጠይቆ ነበር። ምክንያቱም ጆን ሞርቶ ናቸው አሰልጣኝ ኤሪክ ቴን ሃግ በዚህ በዝውውር ጉዳዮች ላይ ሙሉ በሙሉ የሳቸው ሰይ እንዲኖር ወይ ደግሞ ሙሉ በሙሉ የሳቸው ፍላጎቶች እንዲመጡ ያደረጉት ነው። ወደ 400 ሚሊዮን ፓውንድ ባለፉት የዝውውር መስኮቶች ላይ ያወጡት። ለማንኛውም አሁንም በዚህ ጨዋታ ላይ ዩናይትድ የዚህ መከላከል ክፍሉ ድክመት እንደቀጠለ ነው። አሁንም ብቻኛው የዋናው ቡድን ተከላካይ ሃሪ ማጓየር ነው እንግዲህ ልምድ ያለው ተጫዋች ከተባለ ስኮት ማክቶሚናይ በዚህ ጨዋታ ላይ የማይኖር ሌላ እንግዲህ ተጫዋች ነው። ያለፉትን ሶስት ጨዋታዎች እንዳነሳው ያለ ድል ነው እየተጓዘ የሚገኘው እና የቻምፒየንስ ሊግን ሲያስብ የነበረ ቡድን አንድ ሰሞን አሁን የዩሮፓ ሊግ ቦታውንም ሊነጠቅ የሚችልበት እድል ያለ ይመስላል። ነገ ሊቨርፑል ከክሪስታል ፓላስ ይጫወታሉ። ከዛ ባሻገር እንደዚሁ አርሰናልም ደግሞ የሚያደርገው ጨዋታ አለ። እነርሱን እንመልከት። ሊቨርፑል እንግዲህ አሁን ሁለተኛ ደረጃ ላይ ነው የሚገኘው። ግን ምናልባት ይህንን ጨዋታ ሲያደርግ ነገ ሶስተኛ ደረጃ ላይ ተቀምጦ ሊሆን ይችላል። ሲቲ ዛሬ የሚያሸንፍ ከሆነ ቀጣይና አርሰናል እስኪጫወት ሊቨርፑል ራሱ እስኪጫወት ድረስ አንደኛ ደረጃ መረከብ የሚችልበት እድል ስላለ ከሊቨርፑል ጋር በተያዘ አንተ መግቢያ ላይ ስታነሳው ነበር። በተለይ ለምሳሌ የትሬንት አሌክሳንደር አርኖልድ ከሁለት ወራት በፊት የሰጠው አንድ አስተያየት ነበር። አራት ዋንጫዎችን አሸንፌ ዘንድሮ ማጠናቀቅ ፈልጋለሁ ሲል ነበር። ነገር ግን ያ እንደ ጤዛ እየጠፋ ያለ ይመስላል። ምክንያቱም አሁን በቀጣይ ሊቨርፑል የካራባኦ ዋንጫን አሸንፏል፣ የኤፍኤ ካፕን። ስለዚህ በቀጣይ ከኤፍኤ ካፑ በማንቸስተር ዩናይትድ ተሸንፎ ከውድድር ወጥቷል። ስለዚህ የቀሩት ሁለት ውድድሮች ናቸው። እነዚህ ሁለት ውድድሮች ላይ ደግሞ የሚቀሩ በጣም ፈታኝ ጨዋታዎች አሉ። በአታላንታ ተሸንፏል በሳምንቱ አጋማሽ በኤሮፓ ሊግ በነበረ ጨዋታ ላይ 3-0 በሆነ ውጤት አንፊልድ ላይ የተሸነፈበት ጨዋታ ነው። በተለይ በአንፊልድ የተሸነፈው ጨዋታ እንግዲህ ከ34 ጨዋታ ያለመሸነፍ ጉዞ በኋላ የተሸነፈበት ነበር። 14 ወራት ተቆጥሮ ነበር አንፊልድ ላይ ሊቨርፑል ከተሸነፈ። በአንፊልድም ትልቅ የሚባል ሽንፈት ነው እንደሚታወቀው። 2014 ላይ ሪያል ማድሪድ 3-0 አሸንፎት ነበረ በአውሮፓ ቻምፒየንስ ሊግ። ከዛ በተጨማሪም 2023 ላይ በተመሳሳይ ማድሪድ 5-2 አሸንፎ ነበር አንፊልድ ላይ። ሰፋ ያሉ ውጤቶች የአንፊልድ ውጤቶች የአውሮፓ ግንኙነቶች ላይ የሚጠቀሱ ናቸው። ነገር ግን በአታላንታ ከተሸነፈ በኋላ አሁን ወደ ፕሪሚየር ሊጉ ጨዋታ ትኩረቱን አድርጓል። ክሎፕ የአትላንታውን ጨዋታ ወደ ቤርጋሞ ስንመለስ ወይም በጣሊያን የሚደረገውን ጨዋታ የማሸነፍ እድል አለን፣ ነገር ግን ከ3-0 ውጤት ቀልብሰን እናሸንፋለን ወይ አላቅም በሚል ነገሩን አልፎታል ትናንትና በሰጡት አስተያየት። በእርግጥም በጣም አጠራጣሪ ነው። ትናንትና ከሰጡት አስተያየት ወጣም ስንል በጨዋታው ላይ በቀጣይ በሊቨርፑል በኩል እንዳልከው የዚህ የአውሮፓ ሊጉ ላይ እስከ ወደ ቀጣይ ዙር የማለፉ ነገር ጥያቄ ውስጥ ገብቷል። በፕሪሚየር ሊጉ ትልልቅ ጠንካራ ተፎካካሪዎች አሉበት። ማንቸስተር ሲቲ፣ አርሰናል በዚህ ደረጃ ተገዳዳሪዎች እንደሆኑ ማንሳት ይቻላል። አንዳንድ ጊዜ ይሄ ሁለት የማይመስልን ነገር ወይም ደግሞ ይሄ እድልህ ጠባብ የሆነን ነገር ያን እድል ለማስፋት ስትሞክር ኦልሬዲ እጅ ላይ ያለ ነገር ልታጣ ትችላለህ። አሁን ሊቨርፑል እነ ጄሚ ካራገርም እያሉ እንዳሉት የዚህ የፕሪሚየር ሊግ የዩሮፓ ሊግ ዋንጫን ለማሰብ ወይም የዩሮፓ ሊግ ዋንጫን ለማንሳት በሚያደርገው ጥረት ውስጥ ኢነርጂውን በማባከን የፕሪሚየር ሊጉን ዋንጫ እንዳያጣ ያሰጋል። ደግሞ ዛሬ የሚጫወተው ከኦሊቨር ግላስነር ክሪስታል ፓላስ ጋር ነው። ባለፈው ሳምንት ማንቸስተር ሲቲ ላይ ቡድኑ ምን ማድረግ እንደሚችል ያውም አሰልጣኙ ራሳቸው ባልሰሩት ቡድን ምን ማድረግ እንደሚችሉ በመጀመሪያው አጋማሽ አሳይተውናል እና ያንን ነገር ምናልባት ዛሬ አንፊልድ ላይ የሚደግሙ ከሆነ ለሊቨርፑል ሌላ ፈተና ሊሆን ይችላል። ግን ክሎፕ ከዚህ ጨዋታ አስቀድሞ ሪያክት ማድረግ አለብን ወይም ደግሞ ለአታላንታው ጨዋታ መልስ መስጠት አለብን እንደ ቡድን ያንንም ደግሞ እናደርጋለን የሚል ይሄ ኮስተር ላስተያየትን ነው የሰጡት።
በዚህ ጨዋታ ላይ ዲዮጎ ጆታ በጨዋታው ሊሰለፍ የሚችልበት እድል እንዳለ ተነግሯል። አስቀድሞ ነው አገግሞ እንግዲህ ልምምድ የጀመረው ከትሬንት አሌክሳንደር አርኖልድ ጋር። ግን የዚህ ተጫዋች መመለስ በተለይ ደግሞ በዚህ በማጥቃት አማራጫቸው ውስጥ ቀጥተኛ ጎል አስቆጣሪ ወይም ትክክለኛ ጎል አስቆጣሪ በማግኘት መቸገራቸው ውስጥ የዚህ ተጫዋች መመለስ ትልቅ እፎይታ የሚሰጣቸው ይመስላል። ፓላስ 30 ነጥብና 18 የጎል ዲያዝ 14ኛ ደረጃ ላይ የተቀመጠ ቡድን ነው። ምናልባት በዚህኛው ውድድር ዘመን ልክ ነው ግላስነር ኦሊቨር ግላስነር ይሄ የራሳቸውን ቡድን አይደለም የሰሩት የሮይ ሆሰን ቡድን ተረክበው ነው ቡድኑን በተወሰነ መልኩ ለማሻሻል ጥረት እያደረጉ የሚገኙት። ግን ደግሞ የራሳቸውን ቡድን ደግሞ የመስራት እድል ሲሰጣቸው ወይም ክረምት ላይ በፕሪሲዝኑ አዳዲስ ተጫዋቾች እነሳችን በሚፈልጓቸውን አይነት ተጫዋቾች እንዲያመጡ ከተፈቀደላቸውና ያንን ማድረግ ከቻሉ ጥሩ የሽግግር ቡድን መስራት እንደሚችሉ መናገር ይቻላል። በቀጣይ ማድማጮች ምናልባት የዘንድሮን ብቻ ሳይሆን የቀጣዩና የቀጣዮቹን ውድድር ዘመናት ክሪስታል ፓላስን ይሄ በተለየ መልኩ ቢመለከቱት አሪፍ ይመስለኛል። ልክ እንደ ቦርንመዝ ሁሉ ማለት ነው። የዩሮፓ ሊግን ከፍራንክፈርት ጋር ያሸነፉ አሰልጣኝ ናቸው። በጣም ባርሰሎና ኑካምፕ ላይ ማሸነፍ የቻሉ በጣም አስደናቂ ቡድን መገንባት የሚችሉ እንደሆኑ ባለፉት አመታት በቡንደስሊጋውም በአውሮፓ መድረኮችም ላይ ማሳየታቸው ይታወቃል። እንዳልከው የዛሬው ጨዋታ ይጠበቃል። ሌላኛውን ጨዋታ እናንሳ። በዚሁ ነገ ከሚደረጉ ጨዋታዎች መካከል አንደኛው የአርሰናልና የአስቶን ቪላ ጨዋታ በጣም ተጠባቂ መርሃ ግብር ነው። በተለይ ደግሞ በሁለቱ ቡድኖች ግንኙነት ላይ መጀመሪያው ዙር ብዙ የሚነሳ ነው። ሚኬል አርቴታ በመጀመሪያው ዙር ሽንፈትን ያስተናግድ እንጂ አስቶን ቪላ ጠንካራ በተከታታይ ቀናት ያደረጋቸው ጨዋታዎች ማንቸስተር ሲቲንም አርሰናልም ገጥሞ በውጤት ያጠናቀቀበት ነበረ። ላስቶን ቪላ አሁን የሁለቱ ቡድኖች ጨዋታ በዋንጫ ፉክክሩ ላይ በጣም ወሳኝ እንደሆነ ማንሳት ይቻላል። ከአርሰናል ጋር በተያያዘ ግን በጣም ሊነሳ የሚገባ አንድ ጉዳይ አለ። ዘንድሮ በጣም ጥቂት ግቦች ነው የተቆጠሩበት ስንል ነበረ። በአውሮፓም በእንግሊዝም በፕሪሚየር ሊጉ ጥቂት ግቦችን የሚያስተናግደው ቡድን ነው። ብዙ ግቦችን የግብ ዕድሎችን ለተጋጣሚ ቡድኖች የማይሰጥ ቡድን እንደሆነ እየተመለከት እንገኛለን። በዘንድሮ አርሰናል በፕሪሚየር ሊጉ ከተቆጠረበት 24 ግቦች 25 በመቶ የተቆጠረው በተጫዋቾች በአርሰናል ተከላካዮች፣ በአርሰናል ተጫዋቾች፣ በአርሰናል ግብ ጠባቂ፣ በአጠቃላይ በቡድኑ አባላት ቀጥተኛ ስህተት ነው ወደ ግብነት የተዳረጉት። ይህ ማለት ብዙ ድሎችን ተጋጣሚዎች ባያገኙ እንኳን በተጫዋቾች ስህተት የሚቆጠርበት ግብ የሚጠቀስ ነው። ጆዜ ሞሪኒዮ አንድ በጣም የሚነሳላቸው አስተያየት አለ። ጥቂት ስህተት የሚሰራው ቡድን ያሸንፋል ይላሉ። ስለዚህ በቀጣይ የዋንጫ ፉክክሩ ላይ ምናልባት ስህተቶችን የሚቀንሰው ቡድን በዋንጫው በፕሪሚየር ሊግ ዋንጫ ላይ እጁን ለማሳረፍ ወይም ዋንጫውን ለማንሳት እድሎቹን ያሰፋል ተብሎ ይጠበቃል። ያው ግን ነገ አርሰናል ሲጫወት አሰልጣኝ ሚኬል አርቴታ የሜዳው ጠርዝ ላይ ሆኖ ቡድኑን አይመራም በቅጣት ምክንያት። ግን ከዚህ ጨዋታ አስቀድሞ በነበረው የቅድመ ጨዋታ መግለጫ ላይ ጨዋታዎችን በማስተዳደሩ በኩል ስሜታችን ላይ መስራት አለብን የሚል ሀሳብን አንስቷል። በተለይ ደግሞ ከባየር ሙኒክ ጨዋታ ጋር ተያይዞ የተነሳለት ሀሳብ ነው። እንግዲህ አርሰናል በሜዳው በተለይ ከባየር ሙኒክ ጋር አቻ ውጤት ጨዋታን ያጠናቃል ተብሎ አልጠበቀም ነበር። ሚኒክ ያው አርሰናል አሸንፏል የሚል ነገር ነበር ሲነሳ የነበረው። የልምድ ጉዳይ ባየር ሚኒክን በደንብ የጠቀመው ይመስላል በዛ ጨዋታ ላይ እንደነበረው ሁኔታ ከተመለከት ነው። እኔም ራሴ እንዳሰልጣኝ ማስተካከል ወይም ደግሞ ማሻሻል አለብኝ፣ ትልልቅ ጨዋታዎችን እንዴት ማኔጅ ማድረግ እንዳለብኝ ማወቅ መማር አለብኝ የሚሉንም እንደዚሁ ሀሳብ አንስቷል። ቀጣዮቹ ሁለት ሳምንታት የውድድር ዘመኑን የእጣ ፈንታ የመወሰን አቅም ያላቸው አይነት ሳምንታት ናቸው። በእርግጥ ከባየር ሙኒክ ጋር ይጫወታል አሊያንዝ አሬና ላይ፣ ከዛ በኋላ ከነ ቶተናም ጋር የሚደረጉ ጨዋታዎች በቀጣዮቹ ሁለት ሳምንታት ውስጥ የሚመጡ አይነት ጨዋታዎች ናቸው እና በትክክልም ቼልሲ፣ ቶተናም ቀጣይ መርሃ ግብሮች ናቸው። ከባየር ሙኒክ ቀጥሎ ደግሞ ሶስቱም ቡድኖች ይሄ ሊፈትኑ የሚችሉ አይነት ቡድኖች ናቸው እና እንግዲህ አሰልጣኝ ኤሪክ ቴን ሃግ ይቅርታ አሰልጣኝ ሚኬል አርቴታ በትክክል ተጫዋቾቹን መጠቀም ማፈራረቅ ይኖርበታል። እንደገና ደግሞ ቡድኑም ደግሞ ያለው ስነ ልቦናንም ያለውንም ደግሞ ልምድ አልባነትም ደግሞ ያው ያን ነገር ለመቅረፍ የራሱን የሆነ መንገድ መፈለግ ያለበት ይመስለኛል። ከዚህ ጋር ግን አንድ ከሊጉ ጋር በተያያዘ ሊነሳ የሚችለው ጉዳይ ሶስቱም ክለቦች ማንቸስተር ሲቲ ሪያል ማድሪድን እያሰበ ጨዋታውን ያደርጋል። አትላንታን እያሰበ ሊቨርፑል ይጫወታል። ከዛ በተጨማሪ አርሰናል ደግሞ በቀጣይ የባየር ሙኒክ የመልስ ጨዋታ ወደ ጀርመን ተጉዞ በአሊያንዝ አሬና የሚያደርገውን ጨዋታ እያሰበ ጨዋታቸውን ያደርጋሉ። ስለዚህ በተለይ ደግሞ አንዳንድ
ጥናቶች ይወጣሉ። በተለይ የሊግ ጨዋታዎችና በአውሮፓ ቻምፒየንስ ሊግ መካከለ የሚደረጉ ጨዋታዎችን ለመመልከት ያክል ምን ያክል ተጽዕኖአቸው የጎላ ነው በሚለው አንዳንድ ጊዜ ያን ያክል ትልቅ ልዩነት ላይኖራቸው ይችላል ይላሉ። ነገር ግን ቡድኖች ያንን የቀጣይ ጨዋታ ለምሳሌ በዛሬው ጨዋታ ላይ ነጥብ የሚጠልበት እድል በዚህኛው ሳምንት ቡድኖች የቀጣዩን ጨዋታ ያሳቡ ወደ ሜዳ ሲገቡ ነጥብ የሚጥሉበት ድሎች ሊኖሩ ይችላል። ለምሳሌ 2009-2010 ዩናይትድን ቡድን ስንመለከት የሰር አሌክስ ፈርጉሰን ቡድን በካውሮፓ በፊት የሚደረጉ ወይም የአውሮፓ ቻምፒየንስ ሊግ ከጨዋታው ከማደጉ በፊት የሚያደርጋቸው ጨዋታዎችና በኋላ ላይ ወይም ካውሮፓ ቻምፒየንስ ሊግ ጨዋታዎች መልስ በሊጉ የሚያደርጋቸው ጨዋታዎች ላይ የሚያገኛቸው ነጥብ ልዩነቶች በጣም ሰፊ ናቸው። 1.5 ነጥብ ያጣል ካውሮፓ መልስ ወይም ከቻምፒየንስ ሊግ መልስ በሚደረጉ ጨዋታዎች ላይ። ያ ማለት ደግሞ የአውሮፓ ጨዋታዎች ላይ የበለጠ ጥንካሬውን ለማሳየት በሚል ወደ ሊግ ጨዋታዎች ላይ ትንሽ ደከም ብሎ ሲመለስ እየተመለከት ነው ነበር። በዚህ ውድድር ዘመን ማንቸስተር ዩናይትድ ከአውሮፓ በፊት ወይም ከቻምፒየንስ ሊግ ጨዋታዎች በፊት በነበረበት ግስጋሴ ቢቀጥል ኖሮ 15 ተጨማሪ ነጥቦችን ይዞ ያጠናቀቅ ነበር። በወቅቱ ቼልሲ ነበር 2009-2010 ላይ የእንግሊዝ ፕሪሚየር ሊግን ማሸነፍ የቻለው። ስለዚህ 86 ነጥቦችን ይዞ ቼልሲ ፕሪሚየር ሊጉን ሲያነሳ ማንቸስተር ዩናይትድ 85 ነጥቦችን ይዞ ነበር ያጠናቀቀው። የአውሮፓ የተሳትፎ ወይም በአውሮፓ መድረክ ለሚደረጉ ጨዋታዎች ተጽዕኗቸው በመጠኑም ቢሆን ይኖራል። ያን ደግሞ በእነዚህ ሳምንታት ላይ በዛሬና ነገ የፕሪሚየር ሊጉ ጨዋታዎች ላይ ልንመለከት እንችላለን። ምክንያቱም የትኛውን ቅድሚያ ይሰጣሉ የሚለው ግን ብዙ ተገማች አይደለም። የአውሮፓ መድረኩንም ይፈልጉታል። በተለይ ምናልባት የሊቨርፑልን ልናነሳ እንችላለን። ማንቸስተር ሲቲም ሆነ አርሰናል ብዙ በአውሮፓ ቻምፒየንስ ሊግ ላይ ትኩረት አድርገው ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ከዛ ውጭ ቡድኖችም ደግሞ ዋጋ ሊያስከፍላቸው ይችላል። ምክንያቱም በአመታት ሂደት ውስጥ ምናልባት አሁን ከፔፕ ከክሎፕ ከፖቼቲኖ መምጣት በኋላ ባሉ ጊዜያት ላይ አሰልጣኞች ይሄ ቡድናቸው ወጥ የሆነ አቀራረብ እንዲኖረው ለማድረግ ቢሞክሩም ስቲል አሁንም ድረስ የቡድኖች የዚህ የአገር ውስጥ የጨዋታ ይሄ ለአገር ውስጥ ውድድሮች ያላቸው የጨዋታ አቀራረብ እና በአውሮፓ መድረክ ላይ ያላቸው የጨዋታ አቀራረብ የተለያየ ነው። ለምሳሌ ሰር አሌክስ ፈርጉሰን እንግዲህ ከዚህ ከ2004 በኋላ በነበሩት አመታት የነ ክርስቲያኖ ሩኒ ትውልድ የነ ሉዊስ ናኒ የነ ሪዮ ፈርዲናንድን ትውልድ እንግዲህ ማዋቀር በጀመሩ ጊዜ በአምስት የመሀል አማካይ ስፍራ ተጫዋቾች ነበር ለመጫወት ይሞክሩ የነበረው በ4-2-3 እንዳሰላለፍ አውሮፓ ላይ ማለት ነው። እንግሊዝ ላይ ደግሞ ሲሆን ቲፒካል 4-4-2 በአጫወትን ነበር የሚተገብሩትና ያንን ነገር እንግዲህ ለማስቀረት እና አሁን ወጥ የሆነ የጨዋታ መንገድ እንዲኖራቸው ለማድረግ ነው አሰልጣኞች እየሞከሩ የሚገኙት። ግን የዚህ የአዳፕቴሽን ወይም ደግሞ ይሄ የመላመድ ፖሊሲያቸው ቡድኖችን በተለይ ትልልቆቹን ቡድኖች በሀገር ውስጥም በአውሮፓም እኩል ስኬታማ እንዳይሆኑ አድርጓቸዋል። ግዴታ ምናልባት ደግሞ ይሄ የእንግሊዝ ፕሪሚየር ሊግ አሁን ዋንጫውን ለማንሳት በትንሹ 92 ነጥቦችን ማሳካት አለብ በአማካኝ ማለት ነው። እና አሁን እነ ሲቲ ያስቀመጡትን ያን ስታንዳርድ ለማሟላት በዛው ልክም ደግሞ በቻምፒየንስ ሊግ ስኬታማ ለመሆን ጥልቅ የሆነ ስኳድ ያስፈልጋል። እንግዲህ ጥልቅ ሲባል ዝም ብሎ በብዛት ብቻ አይደለም፣ በጥራትም ደግሞ በጣም ጥልቅ የሆነ ስብስብ ያስፈልጋል። እና ያን ነገር አርሰናል አለ ወይ? ያንን ነገር ማኔጅ ማድረግ ይችላሉ ወይ? ሌላ ራሱን የቻለ ጥያቄ ይሁንና ከጁሪን ቲምበር ጋር በተያያዘ ትናንትና ሚኬል አርቴታ የሰጠው አስተያየት አለ። ለጨዋታ ዝግጁ ነው፣ ነገር ግን ዋናው ቡድን ለከመሞከራችን አስቀድሞ በአካዳሚ በታችኛው ቡድን ጨዋታዎች ላይ ይሳተፋል ወደ ዋናው ቡድን ከማምጣታችን በፊት ብሏል። ስለዚህ በቀጣይ ሳምንት ተጫዋቹን እንመለከተዋለን ተብሎ ይጠበቃል። ነገር ግን በአርሰናል በኩል ሊነሳ የሚችለው ጉዳይ ጁሪን ቲምበር አሁን የሊጉ የመጨረሻ ሳምንታት ነው። አርሰናል ምናልባት በቻምፒየንስ ሊግ ግማሽ ፍጻሜ ላይ መገኘት የሚችል ከሆነ ተጫዋቹ እንደ አዲስ ፈራሚ ቡድኑን ማገልገል የሚችልበት በደንብ በተለይ በቅርብ ጨዋታዎች ላይ ጃኮብ ኪቪዮር በግራ መስመር ተከላካይነት ሲጠቀም ሚኬል አርቴታ ተመልክተናል። አሁን ዚንቼንኮም ተመልሶ እንኳን በመከላከሉ ረገድ ያን ያክል አስተማማኝ ስላልሆነ ተቀይሮ ሲገባ እየተመለከት ነው እንገኛለን። ስለዚህ የጁሪን ቲምበር በሙሉ ጤንነት መመለስ ለአርሰናል የዋንጫ ግስጋሴ ከዛ ተጨማሪ በቻምፒየንስ ሊጉም ላለው ቀጣይ ጨዋታዎች በጣም ወሳኝ ይመስላል። 45 የፉክክር ደቂቃዎችን ብቻ ነው በአርሰናል መለያ የተጫወተው ከኖቲንጋም ፎረስት ጋር በተደረገው የሊጉ የመክፈቻ ሳምንት ላይ እና የጉልበት ጅማት መበጠስ ጉዳት ገጥሞት እንደነበር ለዚሁ ይታወሳል። ከፕሪሚየር ሊግ ጨዋታ ወጣም በለና የጀርመን ቡንደስሊጋ እንመልከት። ካለን ሰዓት አንጻር ጀርመን ቡንደስሊጋ ላይ ነገ በተለይ ባየር ሌቨርኩሰን ከብሬመን የሚያደርጉት ጨዋታ ይጠበቃል። 12:30 ላይ የሚደረግ ጨዋታ ነው። ዛሬ በእርግጥ ሙኒክ ጨዋታውን ያከናውናል። ነገር ግን ብሬመንን ማሸነፍ የሚችል ከሆነ የዣቪ አሎንሶ ቡድን
ቡንደስሊጋውን ማሸነፉን ያረጋግጣል። ቶማስ ቱኸል ከጨዋታው አስቀድሞ የሰጡት አስተያየት አለ። እንደሚታወቀው አርሰናልና አስቶን ቪላ 12:30 ላይ የሚጫወቱት እንዲሁም የሌቨርኩሰን ጨዋታ በተመሳሳይ ሰዓት ይደረጋል። የትኛውን ጨዋታ ተመለከታለህ ተብሎ ቶማስ ቱኸል ተጠይቆ ነበር። የሰጡት አስተያየት ግን በመመለከቱ አርሰናልን ጨዋታ ነው የእነሱ ሲያሸንፉ ወንጫ መመለከትበት ምክንያት አይኖርም የሚመስል አስተያየት ሰጥቷል። ከቶማስ ቱኸል ጋር በተያዘ እንግዲህ ሌሎችም ጨዋታዎች እየተጠበቃሉ። ከዚሁ ከቡንደስሊጋው ወጣ ብለን በተለይ ደግሞ በላሊጋው ላይ አንተ እንዳልከው ዛሬ የሚደረገው ጨዋታ አለ። አትሌቲኮ ማድሪድ ከጂሮና በዚህ በዋንጫ ፉክክሩ ላይ በጣም ትልቅ ተጽዕኖ ባይኖረው በቻምፒየንስ ሊግ ተሳትፎ ላይ ትልቅ ተጽዕኖ የሚኖረው ጨዋታ ነው። የቱሪን ደርቢም ዛሬ በጣሊያን ሴሪያ ይደረጋል። ቶሪኖን ከዩቬንቱስ ያገናኛል። ግሌሰን ብሬመር ከዩቬንቱስ ሊለቅ የሚችልበት እድል እንዳለ እንደዚሁ የተነገረ ይገኛል። ስፖርታዊ መረጃዎቻችንን ወደ እናንተ እያደረስን ቆይታ አደረግን። የሳምንቱ መጨረሻ ጨዋታዎችን አነሳሳን። ለአመስገን አስፋውና ሱራፌል ደረጀ ከእናንተ ጋር ቆይታ አድርገናል። መልካም ቀን።